አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ አንድ ታጠር ያለች ቪዲዮ ይዤላችሁ መጥቻለሁኝ። የተወሰኑ እህቶች በውስጥ ስለጠየቁኝ ኢንሻአላህ ማለት ብዙዎቻችሁ ታውቁታላችሁ፣ ግን ደግሞ የማያውቁ እህቶች ስላሉ ኢንሻአላህ ለነሱ እናደርስላቸው በሚል ነው። ኢሞ ላይ ስልክ ቁጥራችንን እንዴት መደበቅ እንችላለን? እንዲሁም ኢሞ ላይ እንዴት አድርገን ብሎክ ማድረግ እንችላለን? ብሎክ ያደረግነውንስ እንዴት እንመልሳለን? ኢሞችን በመጀመሪያ ደረጃ ስቶሪ ላይ ትገቡና አፕዴት ታደርጋላችሁ ማለት ነው። ይቅርታ፣ ኢሞ ላይ እገባለሁ። ልክ ኢሞን በምከፍትበት ሰዓት እኔ ኢሞ ቤታ ነው የምጠቀሙ። ኖርማል ኢሞ የምትጠቀሙ ብዙም ልዩነት ስለሌለው በዚሁ ላይ ነግራችኋለሁ ማለት ነው። ኢሞ ቤታ እንደምታዩት ፕላስ ምልክት በግርጌ በኩል በግራ የፕላስ ምልክት አለች። እቺ በቀይ ያከበብኩባት ማለት ነው። እቺን ነው የምነካው እኔ። ኖርማል ኢሞ የምትጠቀሙ ደግሞ ዝች ቦታ ላይ ሶስት ሰረዝ አለች። እሷን ነው የምትጠቀሙት። እኔ ይችን ስነካ ነው ሶስት ሰረዙ የሚመጣልኝ ማለት ነው። ልክ ይችን ስነካ እኔ እንደምታዩት አምስት ዝርዝሮች አሉ። የመጨረሻውን ነው የምነካው። ለእናንተ መጀመሪያው ነው፣ በዚህ መልኩ ነው የሚመጣል። እኔ ደግሞ አሁን እቺን ነው የምነካው ማለት ነው። ልክ እቺን በምነካ ሰዓት ወደ ኢሞ ሴቲንግ፣ ወደ ራሴ ኢሞ ያስገባኛል፣ ወደ ፕሮፋይሌ ማለት ነው። እሷን ስጫን ሶስት ሰረዟን ፕሮፋይሌ መጣ አለ፣ ፕሮፋይሌ መጣ ያችሁት። ከዛ ኖርማል ኢሞ የምትጠቀሙ ሴቲንግ ወደ መካከል አካባቢ መሰለኝ፣ ቀጥታ ሴቲንግ ነው የምነካው። አሁን እዚህ ጋር እቺን ሴቲንግ እጫናለሁ ማለት ነው። ሴቲንግ በተጫኩኝ ጊዜ የተለያዩ ዝርዝሮች ይመጣሉ። ሶስተኛ አራተኛውን ዝርዝር ነው የምነካው። ኖርማሉም ላይ እንደዛ ነው፣ ፕሪቬንሲ የምትለዋን ማለት ነው። ይቅርታ፣ እቺን ነው የምነካው፣ ፕሪቬንሲ የምትለዋን። እቺን በምነካ ሰዓት አሁንም የተለያዩ ዝርዝሮች ይመጡልኛል። ከነዚህ ሶስተኛውን ዝርዝር ነው የምነካው። አሁንም ሬድ ሪሴፕትስ የሚለውን ማለት ነው። እቺን እጫናለሁ። ልክ ይችን በምጫን ሰዓት አሁንም ሶስት ዝርዝሮች ይመጡልኛል። ኤቭሪዋን፣ ማይ ኮንታክት እና ኖበዲ። አሁን እኔ የኔ ስልክ ማንኛውም ሰው ማየት አይችልም ማለት ነው። የሚመጣላቸው በኢሞ ላይ በጻፍኩት ስም ዝርዝር ነው የሚመጣላቸው እንጂ ስልክ ቁጥሬ ለማንም አይታይም ማለት ነው። እዚህ ጋር ኤቭሪዋን ማለት ሁሉም ማየት ይችላል ማለት ነው። ማይ ኮንታክት ካልግ ነው ደግሞ ሴቭ ያደረግናቸው ወይ ደግሞ ጓደኞቻችን ብቻ ሊያዩት ይችላሉ። መጨረሻው ላይ ኖበድ የሚለው ላይ ካደረግ ነው ልክ እዚች ላይ ማለት ነው። እችን ራይት ተመልከቷት። እቺ ራይት እዚች ጋር ከሆነች ማንም ሰው ስልክ ቁጥራችንን ማየት አልችልም፣ በኢሟችን በኩል ሀሳብ አይገባንም ማለት ነው። በዚህ መልኩ እናጠናቀቃለን። ራይቷን እዚች ላይ ማድረጋችሁን አትርሱ። ከዚህ በኋላ ስልካችሁን ማንም አያውቅም። ቀጣይ ደግሞ አሁን ባክ ብለን እንዴት ብሎክ ያደረግነውን መክፈት እንችላለን? ኢማችን እዚሁ ላይ ፕሮፋይላችን ላይ እንዳለን ሴቲንግ እንገባለን። ሴቲንግ እንገባና ሴቲንግ ከገባን በኋላ አሁንም ፕሪቬንሲ የሚለው ላይ እንገባለን። ፕሪቬንሲ እንጫናለን። ፕሪቬንሲ በተጫነ ሰዓት ወደ ታች ስንመጣ የተለያዩ ዝርዝሮች አሉ። አንድ፣ ሁለት፣ አራት፣ አምስት፣ ስድስት፣ ሰባተኛው ዝርዝር ላይ ያለው ብሎክድ እሱም በምንጫን ሰዓት ብሎክ ያደረግናቸው ሰዎች ይመጣሉ። እዚህ ጋር ስትመለከቷቸው ብሎክ ያደረግናቸው ሰዎች ብሎክ ያደረግናቸው በዚህ መልኩ ይመጡልናል፣ ይደረደራሉ። መክፈት የምንፈልገውን ሰው መርጠን ለምሳሌ አሁን የመጀመሪያዋን ይሄንን መክፈት ብፈልግ እዚህ ጋር እንደምታዩት አን ብሎክ የሚላለ ይሄን ነው ምጫ ነው ይሄን እጫናለሁ ማለት ነው። አን ብሎክ እለዋለሁኝ። እንደምታዩት እችን አሁንም ድጋሚ አን ብሎክ ካልኩት አሁን ተከፍቷል ማለት ነው። መልሼዋለሁ፣ አን ብሎክ አድርጌዋለሁ። ቀጣይ ደግሞ እንዴት አድርገን ብሎክ ማድረግ እንችላለን? ኢሞ ላይ እንገባለን። እዚህ ጋር ብሎክ ማድረግ ልክ በነካን ሰዓት
የተጻጻፍ ነው ወይም ሪካርድ የተዳረገ ነው ነገር ይመስላል። ያን ነገር ቀጥታ እዛ ሰው ፕሮፋይል ላይ ነው መሄድ የምፈልገው። የዛን ሰው ፕሮፋይል ላይ ሄድኩኝ ማለት ነው። ልክ እንደምታዩት እዚህ ጋር ከላይ ላይ ሲሄድ ሶስት ነጠብጣብ አሉ። እቺ ማለት ነው ይቅርታ፣ እቺ ማለት ነች በቀይ ያከበብኩባት። ልክ እሷን ሶስት ሰረዟን ስንነካ ምን ይመጣልናል? ብሎክ የሚል ጽሁፍ ይመጣል ማለት ነው። ከዛ በኋላ እሱን ቺታች መጨረሻ ላይ ያለችው ብሎክ የምትለዋን እናገኛታለን። እዚህ ጋር ኦን እናደርጋለን ማለት ነው። ብሎክ አድርገን እርፍ እንላለን ማለት ነው። እዚህ ጋር አር ዩ ሹር ዩ ዋንት ቱ ብሎክ ይለናል። የስ እንለዋለን። ከዛ ብሎክ አረግነው ማለት ነው። እዚሁ ጋር እያለን ግን ባክ ሳንል አይ ችግር የለውም ብለን መክፈት ከፈለግን ደግሞ እዚሁ ጋር እያለን ይችን ኦፍ ማድረግ እንችላለን። ብሎኩን መለስ ነው ማለት ነው። በዚህ መልኩ ነው የዛሬው ቪዲዮ። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉኝ። ሼር ላይክ ማድረግ አትርሱ። በያላችሁበት ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።